በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ አምላከ አበዊነ እግዚአብሔር ዘአጽሐነ እስከ ዛቲ ሰዓት በቸርነቱ በምሕረቱ ጠብቆ ለዚች ዕለትና ለዚህ ሰዓት ያደረሰን የቅዱሳን የደጋጎቹ አባቶቻችን የሁላችንም አምላክ እግዚአብሔር አምላካችን ይክበር ይመስገን። በራእየ ዮሐንስ ምዕራፍ 3 ከቁጥር 11 ላይ ያለውን ኃይለ ቃል በማንሳት ለአጭር ደቂቃ እንነጋገራለን። ቃሉም እንዲህ ይላል፣ እነሆ በቶሎ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። እነሆ በቶሎ እመጣለሁ። እስኪ በሉ፣ እነሆ በቶሎ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ይህን ቃል የተናገረው የነገስታት ንጉስ፣ የገዢዎች ገዢ፣ አምላከ አማልክት እግዚአብሔር መንፈስ ቅዱስ በሐዋርያው በቅዱስ ዮሐንስ ወንጌላዊ ላይ አድሮ የተናገረው ኃይለ ቃል እነሆ በቶሎ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። የክርስቶስ ቤተሰቦች፣ እግዚአብሔር መንፈስ ቅዱስ በአባቶቻችን ላይ አድሮ ይህንን ቃል ልብ ብለን እንድንረዳውና ራሳችንን እንድናይበት ያስቀመጠው ኃይለ ቃል ነው። እነሆ በቶሎ እመጣለሁ ሲል እግዚአብሔር መንፈስ ቅዱስ ወይንም እግዚአብሔር ወልድ ምን ማለት ነው? እነሆ በቶሎ እመጣለሁ፣ ማንም አክሊልህን እንዳይነጥቅህ እንዳይወስድብህ ያለህን አጽንተህ ያዝ። ያለህን አጽንተህ ያዝ። ይህን እነሆ በቶሎ እመጣለሁ የሚለውን ቃል አንደኛ እግዚአብሔር መንፈስ ቅዱስ በሞት ወደኛ እንደሚመጣ ባላወቅነው ሰዓት፣ ባላወቅናት ደቂቃ፣ ባላወቅናት ሰከንድ ከመቅጽበት ማለት ነው። ምናልባትም እግዚአብሔር እንደ ቸርነቱ እንጂ አሁን እንዲህ እየተነጋገርንም ቢሆን ሊመጣ ይችላል አናውቀው። በሞት ሊወስደን ወደሱ ማለት እነሆ በቶሎ እመጣለሁ። አስቡት፣ ይህን ቃል የተናገረው እግዚአብሔር መንፈስ ቅዱስ የዛሬ 2000 ዓመት ገደማ ሐዋርያው ቅዱስ ዮሐንስ በደሴተ ፍጥሞ ራእዩን ባየበት የተናገረው ቃል ነው። በቶሎ እመጣለሁ ካለ አምላካችን 2000 ዘመን ሞልቶታል። ያ ቶሎ የተባለው ሰዓት፣ ጊዜ፣ ደቂቃ መቼ እንደሆነ አናውቀው። አንደኛው
በሞት እመጣለሁና ተዘጋጅተህ ኑር ለማለት ነው። ሁለተኛው ደግሞ በቶሎ እመጣለሁ ሲል ዕለተ ምጽአቱን እየነገረን ነው። በክብረ ትስብእት በግርማ መለኮት ቅዱሳን መላእክቱን በግራ በቀኝ አስከትሎ የሚመጣበት ይህን ዓለም የሚያሳልፍበት አዲስቷን ዓለም አዲስቷን ሰማይ አዲስቷን ምድር ለሰው ልጆች የሚሰጥበት ዕለተ ምጽአትን እየነገረን ነው ማለት ነው። ስለዚህ በቶሎ እመጣለሁ ማንም አክሊልህን እንዳይወስድብህ እንዳይነጥቅህ ያለህን አጽንተህ ያዝ። አክሊል የተባለ ክብር ነው። የእግዚአብሔር ልጆች ከእግዚአብሔር የምናገኘው ክብር ዋጋ ስራ ሰርተን በዚህ ዓለም ስራ ሰርተን በጾም በጸሎት በስግደት በመጽዋት በትግሃሌሊት እግዚአብሔርን 24 ሰዓት በማመስገን እንደዚሁም ቅዱስ ስሙን ሳይፈሩ በአህዛብ ፊት በመመስከር የሚገኝ ዋጋ እንደ ቅዱሳኑ አባቶች እንደ ነቢያት እንደ ቅዱሳኑ እንደ ሐዋርያት እንደ ቅዱሳኑ እንደ ጻድቃን እንደ ገዳማውያኑ እንደ ነመነኮሳቱ እንደ ቅዱሳት እናቶቻችን የትሩፋት ስራ ሰርቶ የሚገኘው ሰማያዊ ክብር ነው አክሊል የሚባል የመጀመሪያው ማለት ያንን ከእግዚአብሔር የሚሰጥህን ክብርህን ማንም እንዳይወስድብህ ያለህን ነገር አጽንተህ ያዝ ነው። ሰማያዊን ዋጋ እንዳታጣ ያለህን አጽንተህ ያዝ። ሰማያዊን በረከት እንዳታጣ ያለህን አጽንተህ ያዝ ይላል። የእግዚአብሔር ቤተሰቦች ብዙዎች ያላቸውን አጽንተው ባለመያዝ ሰማያዊውን ዋጋ ያጡ ብዙዎች ናቸው። ወደ በኋላ ላይ እናያቸዋለን። ጥቂቶቹን ለመረጃ ያክል ማለት አክሊላቸውን ያጡ፣ አክሊላቸውን የተነጠቁ፣ በረከትን የተነጠቁ፣ በረከትን ያጡ፣ በረከተ ቢሶች የሆኑ፣ ደክመው እንዳልደከሙ የሆኑ ብዙ ሰዎች አሉ። የተወሰኑትን ለአብነት ያክል እናያቸዋለን። እኛም እንደነሱ እንዳንሆን ነው የምናያቸው። እንግዲህ ያለህን አጽንተህ ያዝ የተባለው ይህ የተነገረው ቃል ለማን ነው ብለን ስንል ለጊዜው በወቅቱ ለፊልድልፊያ ለነበረው በዛ ለነበረው አገልጋይ ካህን ወይንም አስተዳዳሪ መሪ ለነበረው ለካህኑ ነው የተነገረው ማለት በዚህ በራእይ ዮሐንስ ላይ ብዙዎች የሰርዴስ ቤተክርስቲያን አለቃ እያለ የተለያዩትን እየጠቀሰ ለነሱ እንዲህ ብለህ ነገረው እንዲህ በለው ፍቅርህ ቀዝቅዟል አገልግሎትህ ደክሟል ታገለግላለህ ነገር ግን የምታገለግለው ለውዳሴ ከንቱ ነው እንጂ እውነተኛ ፍቅር ኖሮ አይደለም ለታይታ እንጂ ለይስሙላ እንጂ
በረከት አገኝበታለሁ ብለ አይደለም እያለ እግዚአብሔር መንፈስ ቅዱስ በሐዋርያው በቅዱስ ዮሐንስ ላይ አድሮ ጽፎላቸዋል። ከነዚህ መካከል አንደኛው ይህ የፊልድልፍያ ቤተክርስቲያን አለቃ ነው ለጊዜው ማለት። በአጠቃላይ ግን ዛሬ ላለነው ወደፊት ለሚመጣው ትውልድ የተላለፈ አምላካዊ መልእክት ነው ይህ መልእክት ማለት ነው። ሁላችንንም የሚያስጠነቅቅ ቃል ነው ይህ ቃል። ያለን ነገር ምንድነው? አጽንተን ምን ይዘው አክሊላችን እንዳይወሰድብን የእግዚአብሔር ልጆች ምንክን ነው ያዝ ያለው? መጀመሪያ ኃይማኖትን ከምግባር ጋር አጽንተ ያዝ ነው ያለው። ምግባር ከኃይማኖት፣ ኃይማኖት ከምግባር ጋር። ምግባር የሌለው ኃይማኖት፣ ኃይማኖት የሌለው ምግባር ከንቱ ስለሆነ ሐዋርያው ቅዱስ ያዕቆብ ይሄንን በሚገባ አድርጎ ገልጾ ነግሮናል። ምግባር ከምግባር ጋር የማትሰራ ኃይማኖት፣ የማትከናወን ኃይማኖት ወይንም ያለ ኃይማኖት የሚሰራ ምግባር የሞተ ነው፣ ዋጋ የለውም ብሎ ሐዋርያው ቅዱስ ያዕቆብ በመልእክቱ አስምሮበታል። ስለዚህ ኃይማኖት ግን አጥብቅና ያዝ። እውነተኛውን ምግባር፣ እውነተኛውን ሥራ ተከተል ነው ያለው ያለው። በፍቅር የሆነ አገልግሎት አገልግል፣ ቂም በቀል የሌለበት፣ ቅንዓት የሌለበት፣ መካሰስ የሌለበት፣ መወነጃጀል የሌለበት፣ ኃጢአት የሌለበት፣ ፈሪሃ እግዚአብሔር ያለበት አገልግሎት አገልግል። በሃይማኖት ጽና። ሃይማኖትን ከያዝክ አክሊልህ አትነጠቅም። ሃይማኖትን ማትይዝ ከሆነ ግን ሃይማኖት በሃይማኖት የማትኖር ከሆነ ግን አክሊልህ ይነጠቅብሃል የሚል መልእክት ነው የሚያሳየን ማለት ነው። እንግዲህ በምግባር ውስጥ አሁን መዘርዘር አያስፈልግም። ምግባራት ምንድናቸው የሚለውን ይታወቃሉ። በጎ ምግባራት እግዚአብሔርን የሚያስደስቱ፣ እግዚአብሔር የሚደሰትባቸው፣ በረከትን የሚያሰጡ ሃይማኖት እለት እለት ተነግሮን ወይም ሲነገረን ኖረናል። ስለዚህ ሃይማኖታችንን እንድንጠብቅ ነው ቃሉ እያሳሰበን ያለው ማለት ነው። ለዛ ለቤተክርስቲያኑ ኃላፊም ይሄንን ነው እየነገረው ያለው። ሃይማኖት ግን ጠብቅ። ኃይማኖት ግን የምትጠብቅ ከሆነ ዘላለማዊውን አክሊል ታገኛለህ ይላል የእግዚአብሔር ልጆች። ኃይማኖት በኃይማኖት መኖር፣ በበጎ ምግባር መኖር ሰማያዊ አክሊል ያቀዳጃል። ይሄንን ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 4 ላይ እንዴ ሲል ይገልጣዋል። የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀዳጃላችሁ። የእረኞች አለቃ ማን ነው? የእረኞች አለቃ እረኞች የተባሉ እነማን ናቸው? እረኞች በቀድሞ ነገስታት ነበሩ። እነ ዳዊት፣ እነ ሳኦል ደጋጎቹ ነገስታት ንስቀያስ ነበሩ። ዛሬ ግን የበንጋው የበጎቹ እረኛ በጎች የተባሉት ምእመናን ሲሆኑ የበጎች እረኛ ካህናት ናቸው። ስለዚህ የእረኞች አለቃ ማለት አለቃቸው ኢየሱስ ክርስቶስ፣ የሁሉ ዋጋ በእጁ የሆነ ለእያንዳንዱ ዋጋውን እከፍለው ዘንድ ዋጋውን እሰጠው ዘንድ ዋጋዬ በእጅ ነው ብሎ የተናገረ፣ የእያንዳንዳችን ዋጋ በእሱ እጅ ነው ያለው፣ ቁልፉ በእሱ እጅ ነው ያለው። እሱ ዋጋችንን ሊሰጠን በሚመጣበት
የካህናት አለቃ ኢየሱስ ክርስቶስ በሚገለጥበት ጊዜ የድል አክሊልን ሰማያዊ አክሊልን ያቀዳጃችኋል ይላል። ምን ይሆን እንደሆነ ሃይማኖታችንን የተበቅን እንደሆነ ማለት በሃይማኖት የኖርን እንደሆነ በሃይማኖት የተመላለስን እንደሆነ በጎ ምግባር የሰራን እንደሆነ አምላካችን በሚገለጥ ጊዜ የድል አክሊልን ይሰጣናል ማለት ነው። እንደዚሁ ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ከቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው፣ ከፈተና በኋላ የክብር አክሊልን ምን ይላል ይቀዳጃል። በፈተና የሚጸና ሃይማኖት እግዚአብሔርን መከተል እግዚአብሔርን ማምለክ በዚህ ዘመን ማለት በዚህ ዘመን በዚህ ዓለም ላይ ጌታ ኢየሱስ ክርስቶስን የባህሪ አምላክ ነው ብሎ ማምለክ እንደዚህ ለሀገሩ አዲስ የሆነ እንዲህ ያለ አገልግሎት ማገልገል እንደምታውቁት በዚህ ዓለም ላይ በካቶሊካዊት ቤተክርስቲያን እንዲሁም በሉተራውያን ቤተክርስቲያን በዛ ቢባል አገልግሎታቸው አንድ ሰዓት አነሰ ከተባለ ደግሞ 30 ደቂቃ ነው አገልግሎታቸው። ያውም 30 ደቂቃው ቢያንስ 3 4 ጊዜ 5 ጊዜ እየተቀመጡ ማለት ነው። በመከራ ነው የሚያልፈው። እንዲህ አይነት ህዝብ ባለበት ዓለም ላይ 24 ሰዓትን እግዚአብሔር ማገልገል ነው። ይሄን ስናደርግ ዲያብሎስ ዝም ብሎ አይተኛም። እግዚአብሔርን ስናመሰግ ስናገለግልና ፈተና አለ። በሃይማኖት ፈተና አለ። እግዚአብሔርን የማያውቅ ሰው አይፈተንም። ፈተና የለበትም። የሚፈተን ቅዱሳን ናቸው የሚፈተኑት። ሐዋርያት ናቸው የተገረፉት። ሐዋርያት ናቸው የተሰቀሉት። ሐዋርያት ናቸው በእሳት የተለበለቡት። ሰማዕታት ናቸው በአንበሳ ጉድጓድ የተጣሉት እንጂ አህዛብ አይደሉም። ስለዚህ በሃይማኖት መኖር ፈተና አለው። ስለዚህ ሐዋርያው ቅዱስ ያዕቆብ በፈተና የሚጸና ሰው እሱ የተባረከ ነው፣ ከፈተና በኋላ የድል አክሊልን ይቀዳጃልና ይላል። ስለዚህ በሃይማኖት መኖር በሃይማኖት መጽናት የእግዚአብሔር ልጆች እግዚአብሔር የተሰዎች የድል አክሊልን ያቀዳጃል ማለት ነው። ይሄን የድል አክሊል ለመቀዳጀት ያለንን የተሰጠንን አምላካችን ሰው ሆኖ 33 ዓመት ሙሉ አስተምሮ የሰጠንን እቺ ንጽሕት የሆነች እንከን የሌለባት እምነታችንን ልንጠብቃት አጽንተን ልንይዛት ከእጃችን እንዳትወጣ ማንንም እንዳይነጥቀን ማንም እንዳይወስድብን ሃይማኖታችንን አጽንተን ልንይዛት ያስፈልጋል። እግዚአብሔር ልጆች ሃይማኖት የሌለው ሰው እና መሰረት የሌለው ቤት ሁለቱ አንድ ናቸው። ስለዚህ አክሊላችን እንዳይወሰድ ሃይማኖታችንን እንጠብቅ ለማለት ነው። በሃይማኖት እንጽና ለማለት ነው። አሁንም ቅዱስ ዮሐንስ ወንጌላዊ በዚሁ በራእየ ዮሐንስ ምዕራፍ 2 ላይ ከቁጥር 10 ጀምሮ ስንመለከት ይሄንን ቃል ደግሞ ይነግረናል። ልትቀበለው ያለህን መከራ አትፍራ ይላል። በሃይማኖት ምክንያት ልትቀበለው ያለህን መከራ። በሃይማኖት ምክንያት ስደት አለ። እግዚአብሔር ልጆች በሃይማኖት ምክንያት መራብ አለ። በሃይማኖት ምክንያት መገረፍ አለ። በሃይማኖት ምክንያት ወደ ወህኒ መጣል አለ። በሃይማኖት ምክንያት በሰው ዘንድ መናቅ አለ። በሃይማኖት ምክንያት ኋላ ቀር መባል አለ። ብዙዎች እኛ እንደ ኋላ ቀር ይቆጥሩናል፣ ግን ኋላ ቀሮች አይደለንም። የሚገርማችሁ ኋላ ቀሮች አይደለንም፣ እኛ ብልጦች ነን። አባቶቻችንን የሰሩንን ስራት ይዘን የምንኖር
በአባቱ መንገድ የሚሄድ አባቶቻችን ሲናገሩ ምን ይላሉ? ተረስ ይተርቱ ወይንም ግጥም ሲገጥሙ ወንድ ልጅ ተወልዶ ካልሆነ እንዳባቱ እሺ ጫርሱ ስጡት ምን አመል ማሉ ይፍታል እንደናቱ ይባላል። እኛ የማን ልጆች ነን? እኛ የማን ልጆች ነን? የሐዋርያት ልጆች ነን። የሐዋርያት ልጆች፣ የቅዱሳን ሐዋርያት አጥንታቸው የተከሰከሰ ደማቸው እንደዚች ቤተክርስቲያን ያፈሰሱ አምላካቸው ጌታቸው ኢየሱስ ክርስቶስ አብነት አድርገው አጥንታቸውን የከሰከሱ የነሱ ልጆች ነን። ታላላቆቻችሁን፣ አለቆቻችሁን፣ አባቶቻችሁን፣ መሪዎቻችሁን ምን በሉ ነው የሚለው ሐዋርያው ቅዱስ ጳውሎስ? ተመልከቱ የሥራቸውን ፍሬ እየተመለከታችሁ በሃይማኖት ምሰሏቸው፣ እንደነሱ በጎ ሥራ ስሩ ነው የሚለው ሐዋርያው ቅዱስ ጳውሎስ። አው አባቶቻችሁን ምሰሏቸው፣ እነሱን ተከተሉ። እኛ የአባቶቻችን ልጆች ነን እንጂ የሌላ ልጆች አይደለንም። እና ስለዚህ ብልጦች ነን ያልኩት ለዚህ ነው። በአባቶቻችን መጀመሪያ አባታችን እግዚአብሔር፣ ከዛ በኋላ አባቶቻችን ሐዋርያት ባጸኑልን ቤት ውስጥ ነው እየኖርን ያለነው። በአባቱ ቤት የሚኖር ልጅ ሀብቱን ያካብታል፣ ከአባቱ ቤት የሚወጣ ግን በካና ነው የሚሆነው። በሉቃስ ወንጌል ምዕራፍ 15 ላይ እንዳለው ማለት ነው። ስለዚህ ሊመጣብህ ያለውን ወይንም ልትቀበለው ያለህን መከራ አትሰቀቅ፣ አትፍራ፣ እስከ ሞት ድረስ የታመንክ ሁን። ዘላለማዊ አክሊልን የህይወት አክሊልን እሰጥሃለሁና ይላል እግዚአብሔር መንፈስ ቅዱስ በዮሐንስ ላይ አድሮ ማለት ነው። አያችሁ፣ ሊመጣብህ ያለውን ሊፈትንህ እንደ ወርቅ ሊያነጥርህ ሊያንቀረቅብህ ሊያበጥርህ የሚመጣውን መከራ አትሰቀቀው፣ አትፍራው፣ ተቀበለው። ከዚያን በኋላ የድል አክሊል የክብር አክሊል ብል የማይበላው ነቀዝ የማይበላው የማይበላሽ የማይዝግ በሰው እጅ ያልተሰራ ሰማያዊ በእደ ስላሴ የተሰራ የተዘጋጀ ሰማያዊ ክብርን እሰጥሃለሁ ነው የሚለው ቅዱስ መጽሐፍ ማለት ነው። ስለዚህ ሃይማኖታችንን አጽንተን እንያዝ ማለት ነው። የተሰጣቸውን አጥብቀው ባለመያዛቸው ክብራቸው የተለጠቁ ሰዎችን አንድ ሶስት ሰዎችን ለአብነት ያክል እንመልከት። በመጀመሪያ የምናየው በእስራኤላውያን ልማድ ወይንም በዕብራውያን ልማድ የበኩር ልጅ ሁሉ ንግስናም ይሁን ንስፍናም ይሁን ማንኛውም ነገር ሁሉ የበኩር ልጅ ነው። ነገር ግን የበኩር ልጅ የነበረው ኤሳው የይስሐቅ ልጆች ያዕቆብና ኤሳው የሚባሉ ነበሩ። ኤሳው በኩር ነበር፣ የበኩርና ዋጋ ክብር ነበረው። ነገር ግን ሆዳም ስለነበረ ኤሳው ሆዳም ስለነበረ በረሃ ውሎ ሲመጣ ያዕቆብ ከቤት ምስር ንፍሮ አዘጋጅቶ ያን ሲመገብ አገኘው ይላል። ያዕቆብ እባክህ እርቦኛልና አብላኛል። አይ ይህንን የምስር ንፍሮ የምትፈልግ ከሆነ ብኩርናህን ስጠኝ አለው። ብኩርና ብኩርና ትለኛለህ እንጂ በዚህ ብኩርና ምን አግኝቼበታለሁ? ውሰደው ብሎት ስመ እግዚአብሔር አስጠርቶ ማለት ነው ብኩርናውን ወስዶበታል። ኤሳው ክብሩን አጥቷል እስከ መጨረሻ ድረስ። ትንቢት ከተቆጠረላቸው ሱባኤ ከተቆጠረላቸው ከተነገረላቸው ትንቢት ከተነገረላቸው ሱባኤ ከተቆጠረላቸው ከቅዱሳኑ እድል ፋንታው አልሆነም ማለት ነው። በምንድን ነው ይሄን ያጣው? ብኩርናውን ያጣው እግዚአብሔር ልጆች በሆዳምነት
ሆዳምነት ኃይማኖትን ያስተዋል አክሊልን ያሳጣል። ስለዚህ ለሆዳችን ብለን ኃይማኖታችንን ትተን ሰማያዊ አክሊልን እንዳናጣ ልንጠነቀቅ ያስፈልጋል ማለት ነው። ሌላው ሁለተኛውን የምናየው ለአብነት ያክል የያዕቆብ ልጆች 12 ወንዶች ነበሩት። ከ12ቱ የመጀመረው ሮቤል ይባላል። ብኩርና የሮቤል ነበረ። ነገር ግን ሮቤል ያባቱን አልጋ ያዕቆብን አርክሷል በዝሙት እግዚአብሔር በማይወድ እግዚአብሔር በሚጠላው ነገር ያባቱን አልጋ አርክሶ ነበርና ያዕቆብ አንተ በኩር ልትሆን የክብር ሰው ልትባል አይገባህም አባባት አልጋ ላይ የማይገባ ይብልግና ስራ ሰርተሃልና ያንተ ብኩርና ለይሁዳ አሳልፈ ሰጥቻለሁ ብሎ ብኩርናውን የብኩርናውን ዋጋ በረከት ለይሁዳ አሳልፈ ሰጥቷል ማለት በዝሙት ሐዋርያው ቅዱስ ጳውሎስ በሚመስጋችሁ ምን አይንገስባችሁ ይላል? ምን አይንገስባችሁ ይላል? ኃጢአት አይንገስባችሁ በሚመስጋችሁ። ይህ ስጋችን ነገ የሚሞት የሚፈርስ የሚበሰብስ ነው። በዚህ የመንፈስ ቅዱስ ማደሪያ የሆነው ቅዱሱን ሰውነታችንን በማይረባ ነገር ማርከስ አክሊላችንን ያስነጥቃልና አክሊላችንን እንዳንነጠቅ ሰውነታችንን እንጠብቅ ለማለት። ሌላው ምናየው ይሁዳን ነው። አስቆሮታዊ ይሁዳ እንደ 12ቱ ሐዋርያት እሱም ምድር ገጥሞት ለሐዋርያነት ክብር በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመረጠ። ነገር ግን ገንዘብ በመውደዱ ምክንያት የሐዋርያነት ክብሩን የሐዋርያነት አክሊሉን አጥቶ የሱ አክሊል ለማን ተሰጠ? ለማን ተሰጠ የሱ አክሊል? ተናገሩ ይመናል። በይሁዳ አገር የተሾመው ማን ነው? ማቲያስ። ይሁዳ በሐዋርያነት አገልግሎት ሊያገኘው የነበረውን አክሊል ማቲያስ ወሰደው። እድለኛው ማቲያስ። እንደ ማቲያስ እድለኛ ነው እግዚአብሔር ልጅ። እግዚአብሔር እንዲመርጥ በእውነት። እና ስለዚህ ገንዘብ በመውደድ ይሁዳ እግዚአብሔርን ትቶ እግዚአብሔርን ረስቶ አክሊሉን ተነጥቋል ማለት ነው። ዛሬም እኛ በልዩ ልዩ ምክንያት ኃይማኖታችንን ብንዘነጋ ይህ የምንኖርበት ዓለም ኃይማኖት የሚያዘነጋ ዓለም ነው። በጣም የሚያሳንፍ የሚያዳክም ዓለም ላይ ነን ያለን። እግዚአብሔር ልጆች ልንጠነቀቅ ያስፈልጋል። አንድ ታሪክ ልተርክላችሁ እንደዚህ ማለት ነው። 44 ሰማይ የሚባሉ ቅዱሳን በቤተ ክርስቲያናችን የሚታሰቡ 44 የሚባሉ ቅዱሳን አሉ በቅዱሳት መጻሕፍት ላይ ማለት ነው። እነዚህ በእግዚአብሔር ጸንተው የሚኖሩ ቅዱሳን ናቸው። አህዛብ እነዚህን ቅዱሳን እንደ ሰይፍ እንደ መጋዝ ከሚቆራርጥ ባህር ውስጥ ከተቷቸው ይላል። በረዶ ውስጥ አስቡት። የዚህ ሀገር የአውሮፓ በረዶ ማለት እንኳን አይደለም በረዶ ውስጥ ተከቶ አንድ ሰው ራቁቱን ቀርቶ ውጭ ላይ እንኳን ለመቆም ምን ያክል እንደሚያንገበግብ የምንኖረው በጋዝ ሲሆን በማቀዝቀዣ ክረምት ሲሆን ደግሞ በማሞቂያ ነው። ምን መኪናው በማሞቂያ፣ ቤቱ በማሞቂያ፣ ሁሉ ነገር በማሞቂያ።
እነዚያን ቅዱሳን ወስደው እንደ መጋዝ ከመቆራረጥ በረዶ ባህር ውስጥ ከተቷቸው ይላል። እንዲህ አድርገው 40 ቀን ሙሉ ማለት 49 ቀን አሰቃዩዋቸው። በ49ኛው ቀን አህዛብ ከባህሩ ዳርቻ ላይ እሳት አንድደው ይሞቁ ነበር ይላል። ከአርባ ሐራ መካከል አንዱ መከራው ጸናበትና አስውት 40 ቀን ይሞላቸው አንድ ቀን ይቀር አንዲት ቀናት 49 ቀን ሙሉ ታግሰዋል። አንዲት ቀን 39 ቀን ይቀር 39 ቀን ሙሉ ታግሰው የቀረቻቸው አንድ ቀናት አውቀው አህዛብ ከሰዓቱ ከባህሩ ዳር እሳት አንድቱ ይሞቁ ጀመር። አንደኛው ካርባሃራ መካከል አንደኛው መከራው ሲጸናበት ባካቸውን እሳት አሞቁኝ አላቸው። ሃይማኖትህን ካድና ናን እሳት ሞቃለት ከዛ በኋላ ምን ያደርግልኛል ብሎ ይህን ሁሉ መከራማ ይውሉ ወጣ ከባ ወዲያውኑ በ41ኛው ቀን 40 አክሊል ወረደ። 39 አክሊል በ39ው ላይ ሲደፋ ሰማያዊ አክሊል አንዲቷ አክሊል ተንጠልጥላ ቀለች በአየር ላይ ማለት ማን ይቀበላት። ከአህዛብ መካከል እኔ በዚህ ሃይማኖት አመኛለሁ የፈለጋችሁኝ አድርጉኝ ብሎ ገባ ባህር ውስጥ ያችን አክሊል እሱ ተቀበላት። አያችሁ በሃይማኖት አለመጽናት እስከ መጨረሻ። ጌታችን እኮ ለዚህ ነው ወዘአለ ዝለፈ ትግስቶ ወእቱ ይድህ እስከ መጨረሻ የሚጸና ሰው እሱ ይድናል ብሎ የተናገረው ለዚህ ነው። እስከ መጨረሻ መጽናት ሰይፍ ቢሆን እሳት ቢነድ አነዛብ ያገዛ በሃይማኖት መጽናት ያስፈልጋል። አክሊላችን እንዳይወሰድ ማለት አያሳዝንም? አላዘናችሁም? የዚህ ሰው የ39 ቀን ድካም አያሳዝንም? ያኛው ባንድ ቀን ገብቶ በሱ ሃይማኖት አብሎ ተቀበላታችን አክል ሎቱ ስባት እግዚአብሔር ይመስገን ያን ስላደረገ እግዚአብሔር ማለት ዛሬ የምናከብራቸው የምናከብረው በአለም የዚህ የሃይማኖት ውጤት ነው። እግዚአብሔር ልጆች የሰለስቱ ደቂቅ ታሪክ መልአኩ ቅዱስ ገብርኤል ምንም እንኳን እለቱ ዓርብ ዕለት 19 ቢያልፍም እንደ ሀገሩ ጸባይ ዛሬ በዓሉን ያከበረን ያለ የነዚህ ሰው ታሪክ ይሄንኑ ነው የሚያስተምር። ሰለስቱ ደቂቅ ሌላ ነገር አይደለም። ጎሎብ የጎደለባቸው ነገር አልነበረም። በዳው ከደነጾር ቤተ መንግስት ባለም ስልጣናት ነበሩ፣ ገዢዎች ነበሩ። ከላይ ናው ከደነጾር አለ፣ ከዚያ ዳንኤል አለ። ከዳንኤል ቀጥለው እነሱ ሶስተኛውን ደረጃ የፈሮ የናው ከደነጾርም ቤተ መንግስት ባቢሎንን ይመሯት ነበረ። ምድራዊ ክብር አግኝተው ነበር። ነገር ግን ናቡከደነጾር የወርቅ ጣዖት አቁሞ ለወርቅ ጣዖት ሰው ሁሉ እንዲሰግድ አዘዘ። እነዚህ ሰዎች አይ የለም፣ አንተን አቆምከው ምስል አንሰግድ። እኛ የምንሰግደውለት ሰማይና ምድር ባህሩን የብሱን የፈጠረውን ሰማያዊ አምላክ ነው ምናመልከው ብለው ስላሉ በባቢሎን እሳት ጉድጓድ እሳት ውስጥ ጣሏቸው ማለት ነው። ትናንትና አባታችን መልአከ ገነት ባጭሩ አስተምረውናል ይሄን ትምህርት ማለት ነው። በዚህ ሰለስቱ ደቂቅን አናንያ አዛርያ ሚሳኤልን ወደ እሳት የጣሏቸው ሰዎችን የእሳቱ ወላፈን ከጉርጋዱ አፍ ጠልፎ ጠልፎ ገሏቸዋል። ወደ ውስጥ የተጣሉት አናንያ አዛርያ ሚሳኤል ግን ምንም አልነካቸው። ናው ከደነጾር ወደ እሳቱ ሲጥላቸው ሊጥላቸው ሲል እንዲህ ብሏቸው ነበር፣ ከእጄ የሚያድናችሁ ማን ነው ብሎ ሲላቸው
አይ ሰማይና ምድርን የፈጠረ አንተን የሚፈጠረ አምላክ ሁሉን ቻይ አምላክ ነውና ያድነናል ብለው ታምነው በስለነበረ እግዚአብሔር አምላካችን መልአኩን ቅዱስ ገብርኤልን ልኮ እሳቱን ወደ ውሃነት ለውጦላቸዋል ማለት ነው። ይሄን ያደረገ አምላክ ይክበር ይመስገን። ሃይማኖት ይሄ ነው። ለዚህ ነው ሐዋርያው ቅዱስ ዮሐንስ እስከ ሞት የታመንክሁን ያለው። እስከ ሞት ስንታመን እግዚአብሔር የሚታደገንን የሚጠብቀንን ከእሳት የሚያወጡንን መላእክቱ ነጥቀው ከእሳት ከአንበስ አፍ ነጥቀው የሚያወጡ ቅዱሳን መላእክቱን ይልካል እግዚአብሔር። አናንያ አዛርያ በመድራው ምንም የጎደለባቸው ነገር አይነበረው። ምን ፈልገው ነው ወደ ሰዓት የተጣሉት? ምን ፈልገው ነው የተሻለ ነገር ፈልገው አይደለም እንዴ? የተሻለ ይህ መድራውዩ የሚያልፍ ነው የሚጠፋ ነው። ሰማያዊው ግን የማያልፍ ስለሆነ የተሻለውን ክብር ከናቡከደነጾር 10 እጅ አይደለም በሚሊየን እጥፍ የሚሻለውን ሰማያዊ አክሊል ለመቀዳጀት ማለት ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን 11 ላይ ይሄንን እንግዲላል ስለነ ጌዲዮን ስለሌሎችም ቅዱሳን የምናገርበት የምተርክበት ጊዜ ሰዓት የለኝም ይልና ሲያበቃ ከነዚህ ከቅዱሳኑ መካከል ብዙዎቹ የተሻለውን ክብር በመሻት ይላል የተሻለውን ትንሳኤ በመሻት ብዙ መከራን ተቀበሉ። አንዳንዶቹ በሰይፍ አንዳንዶቹ በመጋዝ አንዳንዶቹ በድንጋይ ተወገሩ። አንዳንዶችም የፍየል ሌጦ የበግ ሌጦ ለብሰው በርሃ ለበርሃ ፍርክታ ለፍርክታ ተንከራተቱ መከራን ተቀበሉ። ይሃለም አልተገባቸውም እና ይላል ሰማያው የተሻለውን ነገር በመፈለግ አናንያ አዛርያ በምድር ሁሉ ነገር ተመቻችቶላቸው ነበር። እግዚአብሔር ልጆች ያ ይቅርብን ሃይማኖታችንን ጠብቀን ሰማያዊውን አክሊል ብንቀዳጅ ይሻለናል ብለው በዚህ ዕለት በእሳት ተጥለው እግዚአብሔር የታመኑለት እስከ ሞት ያመኑት እስከ ሞት የተከተሉት እስከ ሞት የተከተሉት አምላክ መልአኩን ልኮ ከእሳት ነበልባል አዳናቸው። እኛም በሃይማኖት ስንጸና በሃይማኖት ስንኖር በጎ ስራ ሲኖር በቤቱ ስንኖር እግዚአብሔር ከመከራም ያድነናል። እንደ ሶስቱ ወጣቶች ህፃናት ማለት ያድነናል። ሰማያዊውንም አክሊል ያቀዳጅ በሃይማኖት ጸንተ ሃይማኖታችንን ጠብቀን ሰማያዊውን አክሊል ለመቀዳጀት ያምላካችን ቅዱስ ፈቃዱ ይሁን። ሃይማኖታችንን ጠብቀን በንስሐ ተመላልሰን ስጋውን በልተን ደሙን ጠጥተን የመንግስቱ ወራሾች እንድንሆን ያምላካችን ቅዱስ ፈቃዱ ይሁን። የእናታችን የድንግል ማርያም አማላጅነት የመልአኩ የቅዱስ ገብርኤል ፈጣን ተራዳይነት አይለየን። በዓላችንን የሰላም የበረከት የፍቅር በዓል ያድርግልን። ሀገራችንን ከጥፋት ህዝቦቿንም ከመቅሰፍት ይሰውርልን። ይችንም የምንኖርባትን ሀገር እግዚአብሔር ይጠብቅልን። ሰላም ቢሆኑ ነው እኛም መተን ተሰደን መተን የምንኖርባት። ሰላም ከሌለ መኖር አንችልም። እንኳን በሰው ሀገር ላይ ቀርቶ በሀገራችንም ሰላም ከሌለ መኖር አንችልም። መኖር አንችል ብለን ሰላም አጥተን ነው ሁላችንም የተሰደድን። ዝም ብለን አንመጣም። ስለዚህ እሱ ሰላም አለ ሀገር ነውና ለሀገራችን እንድንጸልይ በዚህ ከመንገድ አሳስባለሁ። እግዚአብሔር ቀሪውን ጊዜ ይባርክልን። ወስብሐት ለእግዚአብሔር። ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሚገኙ ገዳማትን የአብነት ተማሪዎችን በችግር ላይ ያሉ ህፃናትንና አረጋውያንን የሚደግፍ የሚገነባና የሚያበረታታ የተራድኦ ማህበር ነው። ኑ አብረን የበረከት ስራን እንስራ።
የዩቲዩብ ፔጃችንን ሰብስክራይብ ያድርጉ። በፌስቡክ ፔጃችን በንቁ የወንጌል ተምህርት በፌስቡክ መልስ በኮሜንት ላይ ያናግሩን። ዲያብሎስ ቀስቱን ጫረሰ ዝናሩንም አራገፈ ቤተክርስቲያንን ግን አልቻላትም። ንቁ ኦርቶዶክስ ተዋህዶ የጸሎት መርከብ